ሰላም ሰላም ብያለሁ የቲክቶክ ቤተሰቦች እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ይሄው እንግዲህ እንደምትመረከቱት የቦታው በጎርፍ ተሞልቷል። አታዩትም? ዝናብ ከዘነበ በኋላ ይሄው እንደምትመረከቱት ልጅቷም እዚህ ጋር ነች። ገና ተማሪዎች አሉ፣ ትምህርት ሄደው ገና አልተመለሱ አሉ። ቤት በኩል ነው የሚገቡት። ይሄው በቀኝም በግራም በኩል ደራሹ ሞልቷል፣ ውሃው ሞልቷል። እና እንደዚህ ነው። በዚህ ደራሽ በዚህ ውሃ ምክንያት ራሱ አንድ የቤቷ እናትዬው የዘጠኝ ወር ነፍሰ ጡር ሆና ማንም ሊደርስላት ባለመቻሉ ብቻ ልጇን አታለች ሆዳ ውስጥ። እና እባካችሁ ሁላችሁ በምንችለው አቅም ነይ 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 ወደዚህ ነይ፣ በምንችለው አቅም እባካችሁ፣ በምንችለው አቅም እባካችሁ ከዚህ ቦታ ላይ አውጥተን ልንገዛላቸው ነው ያሰብነው። ሁላችሁንም በምንችለው አቅም እንርዳቸው። ስልክ 0988994631 ቴሌግራም፣ ኢሞ፣ ዋትሳፕ ላይ ሁላችሁም በዚህ ስልክ ማግኘት ትችላላችሁ። ይኸው እንደምትመለከቱት እዚህ ህይወት ላይ ነው የሚገኙት። እባካችሁ እባካችሁ እንድረስላችሁ፣ እባካችሁ ሁላችሁ። እስቲ ጋር 169 ሰው አለ። 169 ሰው ላይ አንዳንድ ሰው ሼር ቢያደርግ ሁሉም ሰው ይመጣል። እና እባካችሁ የሚዲያ አካል ቢያገኘው ራሱ እኛ የሚዲያ አካል የሚዲያ አካል ከሚባል ይኸው እኔ ራሱ የሚዲያ አካል መሆን እችላለሁ። እናንተ ሼር እያደረጋችሁት መብዛት መስራት እንችላለን። ሁሉም ነገር ይኸው ስልኬ ከታች እየተጻፈ ነው። ሱሱ ስልኬን እየጻፈ እሺ፣ በኢትዮጵያ እሺ፣ እሺ 5000 ብር በኢትዮጵያ እያለች ነው። እሺ እየጻፍኩ ነው። እሺ ስክሪንሻት እያደረኩት ነው። እሺ አቅሜን የአቅማችሁን ማስገባት ነው። ሁላችሁን የአቅማችሁን። እሺ ሀያት ሰው ላስገባ። ሀያት እሺ፣ ችግር የለውም። እሺ በቃ እሺ። ስልኬን 0988 99 እሺ 4631 እሺ። ሱሱ እየጻፍሽ ስልኬን ከታች እሺ። ጽፋለሁ። ሱሱ እየጻፍሽላቸው እሺ። ጽፋለሁ። ጋይስ ታፕ እኔ ችግር የለውም። እኔ ቆጮ ብቻ በላለሁ። ያው እዚህ ጋር በላለሁ ትንሽ ቆጮ። እሺ እሺ እሺ። ማለት መንሱሬ እንዲሁም ከታች ስልክ እየተጻፈ ነው። ሀያት እየጻፈችው ነው። 88 99 46 31 ያው ጋሽ በመቶ 49 ሰው ፊት ለፊት ነው የምነግራችሁ። ስልክ ደውለው አካውንት የሚጠይቃችሁ ከሆነ ይህን አካውንት ጽፌ የሰጣችሁ እና በእኔ አካውንት ብቻ ብር እንዲያስገቡ ነገሯቸው። እሺ ጋሽ፣ ምክንያቱም በእናንተ ወደዚህ ወደዛ የሚል ከሆነ ብሩ ይበታተን እና ቤት የምንገዛበት አቅም ያጣል። ለእኛ ሀሳባችን ምንድነው? የውስጭ ጋር 145 ሰው አለ ጋሽ፣ ሁሉም ብር እያስገባ ነው። ትናንትናም 40 ሺ ብር ያስገባ ሰው አለ እንዳለ ጋር ቤት ከስተን ለማስተካከል ነው። ትናንትና ቤት እየፈለግኩ የነበረ ቤት እንዳለ ውድ ነው፣ ቢሆንም ግን እንገዛለን ጋሽ። እሺ አባት፣ እናንተ ብቻ ሄደው አድርጉ። ምችሉ ከሆነ ላይቭን ቅረጹትና ላይቭን ፖስት አድርጉት እስቲ ምችሉ ሰዎች። ምክንያቱም ይሄ ላይቭ እንደዚህ ማናቸው ብለው ሰዎች የሚፈልጉበት ሁኔታም ሊፈጠር ስለሚችል እንደዛ እንደዛ ማድርጉ እስቲ። ዝናብ እየመጣ ነው። ይሞላል እንዴ? በቃ እዚህ ላድር ነው። ጋይስ ታብታብ ሼር አድርጉ። ሼር ሼር፣ ሁላችንም ሼር እናድርግ። ቢያንስ በሱ እንትን እንበል የሰው ቁጥር እንዲጨምር እና ያው ትላንት 300 እና ከዛ በላይ ሰው ነበር። አሁንም ሼር ሼር እናድርግ። ይምጡ። ታፕ ታፕ ሼር አለ ለጊዜው ብርስታቸው። አሁን ሼር ሼር እዚህ ጋር ስሙኝ። እነሱ በጣም ችግር ያሳለፉ ሰዎች ናቸው። እዚህ ጋር እኛ ትንሽ ብር ብንሰጣቸው 10 ሺ 20 ሺ ብንሰጣቸው ለንግድ ነው የሚሆነው። ያን ደግሞ አንፈልገውም። እኛ የምንፈልገው ከዚህ የተሻለ ነገር ማድረግ ነው። እነሱ የቤት ኪራይም አይፈልጉም። ምክንያቱም ኪራይም ብዙ ነገር ትላንትና አውርተዋል። መድገም ነው የሚሆነው። እዛ እኛ የምንፈልገው ምንድን ነው? ብሩን ሰብሰብ አድርገን ደህና ነገር እንድንሰጣቸው እንጂ ይሄ የምሳ የእራት የቁርስ የውሎማ እነሱም ይራቡ፣ ችግር የለውም ቤቱ ይገዛ እንጂ ይራቡ። ከዛ በኋላ ሱቅም ከሚሆን ከፍተን እንሰጣቸዋለን። ያው እነ በፊት ለፊታችሁ ነው የምነግራችሁ ሁላችሁም። ሼር አድርጉት፣ ሼር አድርጉት ሁላችሁም።
ጋይስ ታታበሉ አዘን ትናላሽ አዘን ትናረሽ አዘን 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 ታብታብ አድርጉ ጋይሶች፣ ታብታብ አድርጉ። እሺ ታብታብ አድርጉ ጋይሶች ሁላችሁም። እሺ ውጭውን የዞርኩ ላሳያችሁ። ልጆቹ ግን አልመጡም። እዛ ዝንጎር ፋይዛቸው ጠብቃሉ ይመጣሉ። ከዛ ውጭ ልፈት ጋሽ ዙ ይመጣሉ። ተመልሼ ዛሬ በደንብ ማወራችሁ ነገር አለ። እንደው ከኔ በር ጋሽ ፎኑ ዳዞና እናንተ ቤተሰቦች አሁን ትናንትና ውድ እናንተ ምሽት ይፈልጉ ጋሽ እንደዛ ይሻላል። እኔም አቅም ቢኖር ይፈልጋሉ። ከዚህ ማትንቀሳቀሱም ወጣችሁ ማታቁም ጋሽ ከዚህ ምንቀሳቀሳለዚህ ለአንዳንድ ነገሮችን ለመለቃቀም በብርድ በጣም ስለሚያሸንፈን ለእንጨት መለቀማ ለእነሱ እነሱ ነው የሚሄደው እና አንዳንድ ነገር ለልጆቹ ካገኘ ብዬ ይወጣለሁ እንጂ ወጥቼ እንትን ለማለት ምናልባት ግድ ፈልጎ ደውሎ እንትን ያለ ሰው ነው እንጂ እና ብዙ ጊዜ እንትን የሚለኝ ነገር የለም። በቃ ለምን ሄጄ ከብዙ ሰው ጋር እንትን ለማለት ጊዜ የለኝም። ያው አሁን አሁን ምን ሰጥ ብሰራላቸው ምን ባደርግላቸው ይሄ ነው ዛላህን እየለመንኩ በቃ እንትን አሹ እናስተካክላለን ሁሉም ነገር። ህጎቹን ዞር ላዛዩ ና ላይቡንም ዘግቼ ቢሆን በደንብ አናግራቸዋለሁ። እሺ ጋሽ፣ ያው ዛሬ ብዙ ነገር እንትን ብላ እንሄዳለን ጋሽ። እሺ ናባት ቻርጁ ፓወር ባንክ እያደረገልኝ አይደለም። እሺ ላሳያችሁ። አሁን ዝናብ ሊዘንብ ነው። ምናልባት ዘንቦ ጎርፎ ሲሞላ ታየት ይሆናል። እንግዲህ ካሳለፈኝ እንዴት ቤትን በኩል ማለፍ እሞክራለሁ። እንደምታዩት በዚህ በኩልም ወንዝ ይሞላል። ሁለት ወንዝ መሀል ነው ያሉት። ይህ ወንዝ የሚሞላ ወንዝ ነው። እዚች ጋርም ወንዝ አለ። በዚህ ወንዝ የሚሞላ ወንዝ ነው። ኦልሬዲ አሁን ትንሽ ጨምሯል። ውሃው የሚሞላ ወንዝ ነው። ይህም ደግሞ ከለሩን ቀይሯል። ኦልሬዲ የሚሞላ ወንዝ ነው። ይህ እንደምታዩት እና እዚች ጋር የአምስት ልጆች ቤተሰብ ነው የሚኖርበት ይሄ ቦታ ላይ። ትናንትና በዚህ ጉዳይ ላይ ተሰብስበን ውስን አክል ብር ሰብስበናል። እስከ 58,000 ብር ገብቷል። ከዛም በላይ የምፈልጉ እኛ እስከ 1 ሚሊዮን እንሰበስባለን። ከዚህ ቦታ ላይ ገዝተን እንድናስወጣቸውን የፈለግ ነው። ከዚህ ቦታ ላይ ገዝተን እንድናስወጣቸውን የፈለግ ነው። ምክንያቱም ቅድም እንደሰማችሁ ከሆነ እናትየው የዘጠኝ ወር ነፍሰ ጡር ሆና የምትወልድበት ሰዓት ደርሶ ከዛ በኋላ እዚች ጋር ውሃ ሞልቶባት ማንም አልደረሰላትም። ግን ልጇን ሳትወልደው እዛው እንዳለ ሞተባት። ምክንያቱም ያው ሊደርስላት ስላልነበረ ውሃ ሞልቶ የሚያዋልዳት ስላልነበረ። አምስቱ ልጆች እናት ነች፣ አራቱም ተማሪ ናቸው። አንዷ ሌላ ቦታ ነች፣ ትልቅ ነች፣ ሌላ ቦታ ነው ያለችው። እና እንግዲህ እዚህ ጋር ችግርን የተጋፈጡ እየኖሩ ነው ያሉት። እንዲህ ቅድ እንደሰማችሁት ምግብ ምንበላው የለንም። ምግብ መብላ ብናጣ ራሱ ለልጆቻችን ሰጠን ከትምህርት ሲመለሱ በልተው ከሌለም ደግሞ አብረን እንተኛለን ተቃቅፈን ብለው ነው የተናገሩት። እና እንግዲህ ሁላችሁም እዚች ጋር ያላችሁት 152 ሰው አለ። የምችሉትን አክል ወደ ባንክ አካውንት አስገቡ። ምክንያቱም እኛ ቤት መግዛት የምንችለው ብሩ ሲሞላልን ብቻ ነው። አለበለዛ ቤቱን እዚህ ጋር አድሰንላቸው ነው የምናስቀምጠው። ብሩ ካልሞላ እኔ ምንም መድረግ አልችልም። እና ሁላችሁ የምትችሉትን አቅም የአቅማችሁን አስገቡ። ብር አካውንት ከታች የተጻፈ ነው። ይሄ የመጀመሪያችን አይደለም፣ የመጀመሪያችን አይደለም። እና የምትችሉትን የአቅማችሁን አስገቡ ሁላችሁ። ዝናብ እየመጣ ነው፣ ኃይለኛ ዝናብ ይጥል ነው። እንግዲህ ከያዘኝም እዚህ ያዘኝ ነው። ቤት እስከ ስንት ይገኛል ለምትሉት፣ አዲስ አበባ ኮልፌ ቀራኒዮ ሎሚ ሜዳ በሚባል ቦታ ላይ ሰፈር ውስጥ ነው ያለው። እንግዲህ ቤት እስከ 800,000 ብር ወይም ደግሞ እስከ 1 ነጥብ ምናምን ነው የሚገኘው። ግን እኛ ማድረግ እንችላለን ጋይሶች፣ እኛ ማድረግ እንችላለን። ዛሬ ውስን አክል ብር ብዙ ሰው ነይቶ ውስን አክል ብር ሰብስበናል። እስከ 50 ሰብስበናል፣ ቢያንስ ከዛ በላይም ሰብስበናል። ዛሬ ብቻ ውስ ያለው ብር ብቻ ነገም ከነገ ወዲያ እመጣለሁ፣ ሁሌም እመጣለሁ። ሼር ብናደርግ ቢያንስ በይህን ሳይቶ ቀበሌ ቤት ቢሰጣቸው ራሱ ፑቲ ከፍተንላቸው ቤቱን አሳድሰን ማስገባት እንችላለን። ካልተቻለ ግን ራሳችን ትንሽዬም ጎጆ ብቻ ብትሆን የሚያርፉበትን ቦታ ከዚህ ቦታ መውጣት ማንም አይፈልጋለን። እንደምታዩት ነው፣ እዚች ጋር ቆሻሻ ነው ሁሉ።
ቦታው ቆሻሻ ነው። ይሄ ግን ልብስ አጥቦ ነው ያሰጡት። ይሄ ቆሻሻ አይደለም። አጥቦ ያሰጡት ግን መሬት ነው፣ ታጥቦ ጭቃ እዛው ነው ያስቀመጡት። ይሄ እንደምታየው ሰገራ ነው። በየቦታው ይጸዳዳሉ ሰዎች እዚህ ጋር እየመጡ ሴት ልጆች አለባቸው። አስጊ ቦታ ላይ ልብስ ለዛ። እኛ ይህን አይተን ማለፍ አንችልም። ህሊናችን የሚከብደኛል። እኔ ቪዲዮ ፖስቼ ሼር ብዙ ባይደረግም ውስን አክል ሰው ግን እንረዳለን ብሎ አሉ። አሁንም በእናንተ ፈቃድ ሼር እያደረጋችሁ ታብታብ እያደረጋችሁ ዛሬ ከመቶ ሺህ ብር በላይ መሰብሰብ እንችላለን። እንደኛ መልካምነት እዚህ ጋር ያላችሁ ሁላችሁም ሰዎች አሁንም ቢሆን ይህን ይሄን ብር አስገባለሁ ብላችሁ ቃል ግቡልን። ቃል በምትገቡ ብልን መሰረት ቤት እንፈልጋለን። በደመርነው ብር መሰረት ደግሞ ቤት እንገዛላችኋል። ቃል የምትገቡልን የምታስገቡትን ብር እና በጊዜ የምታስገቡትን ብር ይሆንልን እባካችሁ። ይህ ክረምት ሳይገባ በደንብ ክረምቱ ሳይገባ ልጆቹን ከዚህ ቦታ ላይ አወጥተን ከሳይኮሎጂካሊ እንዳይጎዱ እናደርጋቸው። ቤተሰቦችን የተሻለ ኑሮ እናኑራቸው። እስከ ዛሬ ተሰቃይተዋል፣ ይበቃቸዋል። ከዚህ በኋላ ግን እኛ እያለን አይሰቃዩም። ያንን ማድረግ እንችምር የምንችለው ደግሞ ሁላችን ነው። አካውንት ከታች ረጁ እየጻፈችላችሁ ነው። ስልኬን ደግሞ ሀያት እየጻፈችላችሁ ነው። ስልኬን በመጠቀም ዋትሳፕ፣ ቴሌግራም ላይ፣ ኢሞ ላይ፣ ቦቲም፣ የትኛውም ሶሻል ሚዲያ ላይ እኔን ማግኘት ትችላላችሁ። አካውንቱን በመጠቀም ደግሞ ብር ማስገባት ትችላላችሁ። እነሱን ከፈለጋችሁ ደግሞ እነሱንም ማገናኘት እንችላለን። እና እባካችሁን አሁንም ቢሆን ሁላችሁም እዚህ ጋር ያላችሁ 165 ሰዎች ይህን ብር አስገባለሁ። ዱባይ ያላችሁ ከዱባይም ማስገባት ትችላላችሁ። የትኛውም ሀገር ላላችሁ ከዛም ማስገባት ትችላላችሁ። ይህን ቤት እናሰራዋለን። ሳናሰራውም ደግሞ የሆነ ነው መፍትሄ እንፈልግለታለን እንጂ ይሄ ቤት ምንም ሳይሆን እኔ ከዚህ የትም አልሄድም። በዚህ 15 ቀን ውስጥ የሆነ ነገር እናደርግላቸዋለን። እኔ ግን አይደለም፣ ሁላችንም ከተረባረብን ግን ነገሩን እናፈጥነዋለን። ሁላችንም ታብታብ እያደረግን ሼር እናድርገው። ያዝማ ይሰማል፣ ረጆ ይሰማል፣ ይሰማል፣ ትሰሚያለሽ። ኢንሻላ እኔ ያቅሜን ኢንሻላ በምችለው አስክትልም ኢንሻላ። እሺ እኔና እሺ እኔና እሺ እሺ እኔና ክበርልን ክበርልን። አሁን ሁላችሁም 139 ሰው አላችሁ፣ 136 ሰው አላችሁ። የምትችሉትን አክል ይህን አስገባለሁ። የምትችሉትን አክል እኔ ለትንሽ ደቂቃ ለምቆመው እዚህ ጋር ትናንትናም ዛሬም ጉንፋን ይዞኛል። የምሬ ነው። ሙሉ ለሙሉ ያፍናል፣ ቦታው ይሸታል በጣም። እነሱ ደግሞ እድሜ ልካቸውን የኖሩበት ቦታ ነው። እኔ እንደዚህ መቸገራቸው አይደለም። በግራና በቀኝ በኩል ወንዝ እየሞላ ዝናብ ጠብ ሲል ሩጠው መጥተው ቤት የሚቀመጡት መተላለፊያ ስለማይኖራቸው እና ይህንን ነገር ደግሞ እኛ አልፈን ዝም አንልም። ሁላችሁም አይሎ ነው የት እንዳላችሁ የት ሆናችሁ እንደምትከታተልኝ አላውቅም። እኔ ግን ቦታው ላይ ነው ያለሁት። ሙሉ ችግርን መስማት ባለባቸው አክል ሰምታችኋል። ከዛ በላይ ከሰማችሁ እንግዲህ እኔ እንጂ የምሬን ነው የምላችሁ። በአካንት በአካ አካውንታችሁ ዜሮ አድርጋችሁ ብንሰጣላችሁ ሙሉ ታሪኩን ብሰሙ በዛ ባካችን የምንችለውን አክል እናድርግ። ከአንድ ሰው አይደለም 1 ሚሊዮን የጠየቅ ነው። ከአንድ ሰው ሊሆን ይችላል 1000 ብር የጠየቅ ነው። እባካችን ሁላችንም የምንችለው አክል እናደርግ። እዚህ ጋር ያላችሁ ታብታብ እያደረጋችሁ ከመቶ ሺህ በላይ አድርጉት። ሼር እያደረጋችሁ ሰዎችን እምጥሩ። በጣም እየጨለመ ነው፣ ዝናቡ ሊዘንብ ነው። እስቲ ምናልባት ዝናቡ ከዘነበ በኋላ ምን ያህል እንደሚሞላ እናሳያቸዋል። ያው ልጁ የሚሻገረው የእነሱ ልጅ ያው እንደዚህ ነው፣ ወደ ቤት የሚገባው ይህ አንደኛ ልጃቸው ነው። እንደዚህ እየሆነ ነው የሚሻገረው ያው ጎርፉ ቢሞላ ምን ይሆናል? ከሞላ እንዴት ልትሄድ ነው? ችግር የለውም ለእኔ ያው እኔ ችግር የለውም። እዚህም ቢሆን አመሽና እስኪያበርድ እሄዳለሁ። ግን እባካችሁ አሁንም ቢሆን ሁላችን የምንችለው እናድርግ። እኔ አይደለም አሳሳቢ። አፈሩ እየተሸረሸረ ነው። አዎ ተሸርሽሮም ደርሷል። እንደ ድሮ አይደለም አሁን፣ ተሸርሽሮ ደርሷል። ትችላላችሁ። አዎ ብዙ ሚዲያ ላይ አሰባስበን ለኑሬ መላክ እንችላለን። ትችላላችሁ፣ ዋናው ማሰባሰባችሁ ነው። ግን ምንድን ነው ሌላ ቦታ ላይ ላይቭ በእኔ በኩል ከእኔ ቤት ውጭ የሚደረግ ከሆነ እንደ ሌላ ቦታ ላይ መጭበርበሮች እንዳይመጡ በዚህ ቤት ቻሌንጅ ሆኖ ብሮቹ የት እንደገቡ የማይታወቅበት ሁኔታ እንዳይፈጠር ብዬ ነው ሁሌም እዚህ ጋር ቦታው ላይ የተገኘው እኔ የምቀርጸው እንጂ ቻሌንጅ አዘጋጅቼ ማስተካከል እችል ነበረ። ግን እዚች ጋር እኔ አሁን ሆኜ በየቦታው ላይ ሆኜ የምገኘው ምንድን ነው ሁሉም አመኔታ ኖሮት በዚህ ብር እንዲያስገባ ስለፈለግኩኝ ነው።
ሁላችሁ ጋይስ ታርታው እሺ፣ ሼር አድርጉት። አንድ ሰው ትልቅ ብር የሚረዳ ሊመጣ ይችላል። በቅርባችሁ ላለ ሰው ሼር አድርጉ እስቲ። በሁላችሁም አካባቢ ሰዎች አሉ፣ ሰዎች አሉ። አሚን አሚን። በሁላችሁም አካባቢ ሰዎች ይኖራሉ፣ ደህና ብር ያላቸው። ብር የሚረዱት ፈልገው የሚረዱትን ያጡ ሊኖሩ ይችላሉ። በእናንተ በኩል ግን ሊያገኙ ስለሚችሉ ለምታውቁት ፍሬንድ ሁሉ ሼር አድርጉ። ያመሬ ነው። ጨለም ብሏል፣ ዝናብ ሊዘንብ ነው። ቅውጥ ነው የሚያደርገው። ያው ጎርፍ መውጣቱ ማይቀር ነው። ተማሪ ያላቸው ትምህርት ሄደዋሉ፣ አሁን ሊማሩ ሄደዋሉ። አሁን ከትምህርት ሲመለሱ ዝናቡ ዘንቦ ጎርፍ ቢሞላ መሻገር የላቸው። ይሄ እስከዚህ የሚሞላ ወንዝ ነው፣ እስከምታዩት እስከዚህ የሚሞላ ወንዝ ነው። አሌይኩም አሰላም። ቴንክ ዩ ሴኒቱ ታብታብ አድርጉ። ሁላችሁም ሰው እንጥራ ያባካችሁ። ኢትዮጵያ ነው፣ አዲስ አበባ ውስጥ ነው። ኮልፌ ቀራኒዮ ክፍለ ከተማ ይባላል። ልዩ ሜዳ የሚባል መንገድ ነው። በቃ ቁጥርህንም አካውንትንም ይዣለሁ። የቻልኩትን አረጋለሁ። ግሩፕም እከፍታለሁ። ማለት ግሩፕ የምትከፍቹ በምን አይነት እንትን ነው? ግሩፕ ከካቺ ረጁን አስገቢያት። ከሱሱ ጓደኛ ነች። ሱሱን አስገቢያት። ሱሱ ኃላፊነቱን ትውሰድና ያለውን ነገር ሱሱ በግሩፕ ላይ ተሰብስበው ሙሉን ይዛ ትመጣለች። ሱሱ እሺ፣ እሺ፣ እፈልጋለሁ። መርዳት የሚፈልግ ሰው ከታች አካውንት እየተጻፈ ነው። እሺ፣ ይቆራረጣል። ኔትወርክ ነው ምንድን ነው ባድን የከፍለ ሁሌም ማለት ነው። እና ኢንሻላህ እኛም በተቻለን አቅም ከአንተ ጎን አንተን ለመደገፍ ኢንሻላህ ዝግጁ ነኝ። እኔ አሱ በበኩሌ የቻልኩትን ለማድረግ ኢንሻላህ ከጎንህ ነኝ። እና ደግሞ ያው አሳብ ሰጥህ ነበረ ግሩፕ ከፍታለሁ ባለችው እህታችን ማለት ነው። ያው ወንድማችን ተናግሮሃል። በቃ ማለት ግሩፕ መከፈት ካለበት አንተ ብቻ እንድትከፍት እና ግሩፑ ላይ እኛ የተቻለንን ሌሎችን ብዙ ሶሻል ሚዲያ ላይ የምናወራቸው የቁርአን ግሩፕ የዲን ትምህርት የምንማርባቸው ምናምን ነገሮች ስላሉ ለእነሱ ሼር እያደረግን ኢንሻላህ ብዙ ነገር እናደርግላቸዋለን ብዬ አስባለሁ። ለእነዚህ ወገኖቻችን ማለት ነው። እና እንግዲህ አላህ ጥንካሬውን እየዘነበብህ ከሆነ እየዘነበብኝ ነው ቤቱ እንድታዩት ብዬ እና እየዘነበ ግባ ከዝናቡ ላይ ከእሺ፣ ችግር የለም አውሩ። እና ኢንሻላህ ተቻለን እናደርጋለን ባላ ፍቃድ። እሺ፣ እሺ፣ እሺ። እንደምታዩት ነው እንግዲህ ዝናቡ ነፋሱ ያው እንደምታዩት ነው፣ እየዘነበ ነው ዝናቡ። ያው ዝናቡ እንደምታዩት ነው። ምናልባት ውሃው ሊሞላ ይችላል። ከሞላ ታዩታላችሁ። ሌላ የቪያው 4% ያለው ስልክ ፓወር ባንክ ሰክቸዋለሁ እያደረገልኝ አይደለም። ያው እንደሆነ አላውቅም። በዚህ ጋርም ያለው ወንዝ የሚሞላ ነው። በዚህ ጋርም ቪዲዮ ዋለው ካሜራ ኢንሻላህ ስለለቃውና እንዲያደርጉት አደርጋለሁኝ። ቪዲዮ ሰራለሁ፣ እኔም ቪዲዮ ሰራለሁ። በአጭር ዲዩት እንድትሰሩበት አድርጌ ቪዲዮ ሰራለሁ። ዲዩት ሰርታችሁ መፖሰት ትችላላችሁ በአንድ ደቂቃ ውስጥ። እንግዲህ ያው እኔ የራሴ የተናገርኩኝ ቀለል ያለ ቪዲዮ በዚህ ዝናብ ቢሆን እሰራለሁ። ያው ሞሮፍን በደንብ እንዲረዱት ሰዎች ውጣ፣ በቃ ኑሪ ውጣና አንተም የነቀከውን ሼር ማድረግ ችግር የለም። አውሩ አውሩ አሩጣ ንገሯቸው። ከታች አካውንት የተጻፈ ነው፣ ስልክ እየተጻፈ ነው። እንግዲህ ዝናቡ እየዘነበ ነው እንደምታዩት። እዚህ ቤት ላይ ነው እየኖሩ ያሉት። ግን የት ነው? አዲስ አበባ ውስጥ ነው። አዲስ አበባ ኮልፌ የሚባል ቦታ ነው። እነዚህ ወገኖቻችን በሸራ የተወጠረ ቤት ውስጥ ነው ያሉት እና ከግራና ከቀኛቸው ጎርፍ እያጠቃቸው ያለ የሚኖሩ ሰዎች ናቸው እና በተቻለን አቅም እነሱን ለመርዳት ብንጥር ከእነሱ የተሻለን ያ ማለት ነው። ማለት ለፍተን የት ገቢ እናገኛለን እና ለምን 10 ብር አይሆንም? ለምን 5 ብር አይሆንም? ኸይር ስራ ለመስራት ትንሽ ነገር ይሆን ብትል ከአላህ ዘንድ ትልቅ ናት እና ትብብር ማድረግ ራሱ ትልቅ ነገር ነው። መርዳት ብቻ ሳይሆን ለሌሎች እንዲረዱ ማድረግ ራሱ
ከመርዳትም በላይ ስለሆነ የተቻላችሁ በማድረግ ተባበሩ። እርጅናውን ከአላህ ዘንድ ለማግኘት የእነሱን ደስታ ደግሞ ይህንን ሀዘን በደስታ ማየት ደግሞ ከዛ የበለጠ ጥሩ ነገር የለም። አሚን አሚን። እሺ፣ ሰው እየቀነሰ ነው። እናንተ ናችሁ እንደ ዝናብ የቆማችሁት? ኧረ ታል ነው። አይ ስልክም ባትሪ ሊዘጋም ስለሆነ አይ ችግር የለውም፣ አይዘጋም። ዘሚዛም ቢያስታውቃል ማለት እየተቆራረጠ ነው ስልክ። ዝናብ ያው እየገባበት ነው እንዴ? አረባ እሺ፣ አውሮ ጫ እሱ ዝናብ ላይ የቆመው ሳይከብደው እናንተ የከበዳችሁ ነገር ላይሳብ አድርጉ። ብር ሁላችሁም የምችሉትን አክል የጻፋችሁ የምችሉትን አክል የጻፋችሁ ኑሬ ካልሆነ ማለት ነው። ይህንን ላይቡን የተቀረጸውን ሼር እናደርገዋለን። አንተ ከሰዎቹ ጋር ቁጭ ብለህ አጭር ማለት መልቀቅ የሚገባኝ ደግሞ ቪዲዮ ቅረጻቸው ነው ማለት ነው። ይለቀቃል። እሺ፣ ፈርሳለሁ። እሸንነት ውስጥ አሁን 99 ሰው አለ። 99 ሰዎች ንያ ያላደረጋችሁ ካላችሁ ንያችሁን እንድትጽፉ መሻያት። እሺ እሺ፣ ዜነከ ታታዊ እያደረጋችሁ በጣም በረደኝና አስቲ ተጠቃልበን። እሺ፣ አሁንም እዚህ ጋር የምትመለከቱት ሰዎች አሁንም አካውንት ከታች እየጻፈላችሁ ነው፣ ከታች ስልክ የሚጻፈላችሁ ነው። እንግዲህ እንደምታዩት ዝናብ እየዘነበ ነው። ምናልባት ጎርፍ ሊመጣ ይችላል። ታይቷላችሁ እና ትናንትና እስከ 58 ሺህ ብር ሰብስበናል። ግን የነየቱት ካሉ አጠቃላይ አስገባለሁ ያሉ 20 ሺህ ብር፣ 30 ሺህ ብር እያሉ ያሉ አጠቃላይ እስከ 180 ሺህ ይሆናል። ትናንትና እንደሰበሰብነው ከሆነ እንደሚገባልን ከሆነ የገባልን ግን እስካሁን 58 ሺህ ብር ነው። ዛሬም ቃል የገቡ ሰዎች አሉ። ዝናቡ በጣም እየዘነበ ነው እና ድምፅ ይሰማል እያስባለሁ እና ሁላችሁም ሼር አድርጉት። ይህም ቤት ከዚህ ቦታ ላይ አውጥታል። እንደምት እንደነገርኳችሁ ነው። በዚህ ቤት ምክንያት በዚህ ጎርፍ ምክንያት ልጇን አታለች። እንግዲህ ሞልቶ እዚች ጋር ነፍሰ ጡር ሆና እያማጠች ማን ሊደርስላት አልቻለም። እና እንደምታየት ነው ቦታ እያለህ ነው መልስለት ሊኖራት። እሺ፣ አሁን ገስት ላይ ግቡና አውሩ። ሁላችሁም ማውራት የምትፈልጉ ሰዎች ገስት ላይ እየገባችሁ አውሩ። ስልኬን ከታች እየተጻፈ ነው። በየትኛውም ነገር ማውራት ትችላላችሁ። ጋይስ፣ ያው እንደምታየት ነው። ዝናብ በጣም ነው የሚዘንበው። በዚህም በዛም ውሃ ይሞላል። ይኸው እንደምታዩት ነው። እኔ ለአሁን ነው ችግር የለው የሚዘንብብኝ። እነሱ ያህል ጊዜ እንዳሳለፉት ነው ወይ? እናቴ ችግር የለው እናቴ ችግር የለው። መጣሽ መጣው እናቴ። እሺ እናት። እሺ እሺ። ስልኬ ከታች እየተጻፈ ነው። ይቅርታ በጣም ኮመንት እያዩ አይደለም። ዝም ብዬ ስልኩን ለመቃረግ ሆን ዝናብ እንዳይቆራጥ 0988194631 የኔ ስልክ ነው። ያው ስልኩን እንደ የተጻፈላችሁ ነው። ከታች በምችለው አቅም አሳይቻለሁ። እሺ ልብሴ በአንዱ ያካብዳል መሰለኝ በሰበሰ። እሺ አሁንም ቢሆን እዚህ ያላችሁ በአጠቃላይ ዝናቡ ኃይለኛ ዝናብ። እሺ ስለዚህ ነገር ማወቅ እዚህ ላይቭ ላይ የሚገኙ ማለት ነው። ሉሬን ማናገር ትችላላችሁ በሚጻፈው ስልክ ቁጥር። በውስጥ ገብታችኋል ካናገራችሁት መልስ ይሰጣችኋል። እንግዲህ እንደምትመለከቱት ነው። ዛሬ እስቲ አብራቸው ይኛለሁ። እስቲ በብር አስተሉ አዲስ አበባ ኮልፌ፣ አዲስ አበባ ውስጥ ነው ኮልፌ። ኔትወርክ አይቆራረጥም አይደለ? ማብራት አለ ራጁ ቻርጅ መሰኪያ ቦታ አለ፣ ቦክስ አለ፣ ቦክስ መሰካፈል ቦክስ ይህ ልሰ ሴት አለ። ፋዘር እሱ ጋር ነው። ሩቅ ነው። እዛ ጋር ራጅ ያልሽኝ ወይ
አይ አሪፍ ነው፣ ይሰማል ኑሬ። ሳይነስ አለብኝ እና ቅዝቃዜ ሲነካኝ ይበርደኛል። ችግር የለውም ና፣ ችግር የለውም። ትበስል መብራት ሄደ። እሺ አባቴ፣ ችግር የለውም። ጭሶ በዚህ ካምፋየር በቃ ሞቅ በልበት የለሁ አይዞ ጉዳይኔ እየሞቀ ነው። ማብራት ትንሽ የገመድ ነች። አንድ አምፖል ብቻ ነው ያለቻቸው። ቻርጅ ደግሞ ዝም ብሎ የሚሰካበታለ ኖሬ ማለት ነው። እኔ አልተኛም እኮ ግን ወይ ቤት በኩል የተኛ እነዚህ ልያየ ወይ ኖሬ እየሰማኸኝ ከሆነ ማለት ነው። ላይቭን ዝጋው እና ቪዲዮ ቅረጻቸው ይሻልሃል። ማለት ላይቭ ቻርጅ ስለሚጨርስ በረዶ ዘነበ አይደል? በሁለቱም በኩል ጎርፍ ሲሞላ ማየት አለባችሁ። ታብታባል። በሁለቱም በኩል ጎርፍ ሲሞላ ማየት አለባችሁ። ዛሬማ ይሄንን ነገር ቀርጬ ሳረጣ ማሪድም ከዚህ እኔ ሞታት አለው እንጂ በቃ እኔ ልጣና በዝናብ እየበሰበስኩኝ ቪዲዮ ልቅረጽ ነው። አንዴ እስኪ ሁላችሁም በቅረጽና ተመልሰ ትገባል። እንቲ እኮ ላይ ሆናችሁ ፖስት አካላረኩባችሁ። እስቲ ውጥ አትችልማ። ዳጊ ግባና እወጣለሁ። ችግር የለም፣ በመሰብስ ነው። ስልኬ ካልበሰበሰ ችግር የለም። ደራሽ እስኪመጣ የጠበቁ ነው። እስኪመጣ የጠበቁ ነው። ወደ ውጭ ልወጣ ነው። በረዶ ልቀርጸው ነው። ድምፅ የሚሰማችሁ ከሆነ ወይ እንደዚህ እንዳላችሁ ልውጣና ቪዲዮ ልቅረጸው። ቪዲዮ መቅረጽ ፈልጋለሁ። አንዴ ግን ኑሬ ኤክስፕሌን አድርግ። አንዴ እስቲ ንገራቸው። አንዴ ይህ ነገር በግራ በቀኝ ወንዝ ያለበት ቤት ያሉት ውጭ እዚህ ጫካ ውስጥ ነው እየኖሩ ያሉት። የአምስት ልጆች እናቶች በጎርፍ ምክንያት ማመን ሳይደርስና የዘጠኝ ወር እርጉዝ ሆና ልጇን አጣለች። በፊት ላይ ልጇን አጣለች እና ጎርፉ መቶ ክረምት ላይ ነበር ሰጡ እና በምትወልድበት በምታመጥበት ሰዓት ማን ስላደረሰለት ብቻ ሞ አልፏል። በህይወት የለም ና አሁን እስች ጋር አሁን ያሉት አምስት ልጆች አሏት በህይወት። እሷን እንዲኖሩላት ና እንድንጠር እንድናደርግ ነው እያደረኩ ያለሁት እና ከዚህ ቦታ ላይ አውጥተን ቤት እንድንገዛላቸው ነው። እች የምትመለከቷት ና እንግዲህ ምግብ የማይበሉበት ታይም በጣም ብዙ ጊዜ ነው። ለእናንተ ብዙ ነገር አልነገራቸውም፣ ምክንያቱም ከማሳያቸው ነገር እየተረዳች ስለሆነ እንጋ አባትየው እንግዲህ የምታዩት እያደረጉ ነው። ያው እንግዲህ አሁን ባለበት ሁኔታ ላይ እኛ ከዚህ ቦታ ላይ ቢንክስተን ልናወጣቸው ነው። የተሰበሰበ ብር እየተሰበሰበላቸው ነው ያለው። እናንተ የምችሉት አቅማችሁን አድርጉ እና ወጥቼ ቪዲዮ ሰራለሁ። ዝናብ እየዘነበ ነው። አይ ቲንክ ጎርፍ የመጣ ይመስለኛል። ካልመጣም እንግዲህ ያው ቦታውን እያስረዳው ነግራቸዋለሁ ሁሉንም ነገር እና ግን የምፖስተውን ቪዲዮ እባካችሁ ሁላችሁም አሁን ፎሎ አድርጉኝና ወይ ዲዩት ስሩበት ወይ ደግሞ ቪዲዮ ፖስት ሼር እያደረጋችሁ አግዙኝ እባካችሁ። ምክንያቱም እናንተ ካላገዛችሁ እኔ ብቻዬን ምንም ማድረግ የትም ልደርስ አልችልም። እና እዚህ ጋር ይኸው ሁላችንም እርስ በርስ የተረዳዳ ነው። ረዥዬም ዳጊም ሁሉም በየአቅሙ እየረዱኝ ነው። እና አባካችሁ ሁላችሁም አሁንም እዚህ ላይ ያላችሁት ሼር አድርጉልኝ። እኔ አሁን ሁላችሁም ፎሎ አድርጉኝ እና የምፖስተውን ፎ ቪዲዮ ግን ለሁሉ ሼር አድርጉልኝ። እንግዲህ የምትመለከተዋት እንግዲህ ይህን ላይፍ ነው እየኖሩ ያሉት። በዚችን ቤት ሆና ዝናብ ትገባለች፣ ጎርፍ ትገባለች፣
እና እባካችሁ ያው እኔ ከታች አካውንት እየተጻፈ ነው፣ ስልክ ቁጥሬ ደግሞ ሀያት እየተጻፈችው ነው ከታች ምንም ነገር መጥረብ፣ ምንም ነገር ማቆም፣ ምንም ነገር ማሳለፍ እንችላለን። አዲስ አበባ ነው ኮልፌ ሎሚ ተራ፣ ኮልፌ ሎሚ ተራ ምስል ሎሚ ሜዳ እዛ አካባቢ ነው። ሎሚ ሜዳ እዛ አካባቢ ነው። ምቾ ወርቼ ማሳያችሁ ደስ ይለኛል፣ ግን አሁን ሁላችሁም ፎሎ አድርጉኝ፣ ሁላችሁም ፎሎ አድርጉኝ። ፖስት አደርገዋለሁ እዛው ነው ፖስት ማድረገው፣ ወዲያውኑ ነው ፖስት ማድረገው። ፖስት ማድረገው ነገር ግን ለማካቸው ለሁሉም ሰው ሼር እንድታደርጉልኝ ስለሆነ ነው ፖስት ማድረገው።